አዲስ አበባ ፖሊስ እንደ ተቋም ወንጀል እንዳይፈጸም የቅድመ መከላከል ስራ ይሰራል። ለፍትህ በማቅረብ አጥፊዎች ከጥፋታቸው እንዲታረሙና እንዲቀጡ ማድረግን ዋና ዓላማ አድርጎ በሁሉም ክፍለ ከተሞች ልዩ ልዩ ተግባራትን እያከናወነ ይገኛል። በከተማችን አዲስ አበባ ከሚፈጸሙ ወንጀሎች መካከል አንዱ በጥበቃ ሰራተኞች አማካኝነት የሚፈጸም ነው። ስነ ምግባር የጎደላቸው አንዳንድ የጥበቃ ሰራተኞች ከወንጀል ፈጻሚዎች ጋር በመተባበር የግለሰብ ወይም የተቋማት ተሽከርካሪዎችን እንዲሰረቅ ሲያደርጉ ይስተዋላል። ወንጀል ፈጻሚዎቹ ተሽከርካሪዎችን ከሰረቁ በኋላም መጀመሪያ የነበራቸውን የሰሌዳ ቁጥር በማንሳት ሌላ የሰሌዳ ቁጥር በመለጠፍ ይሸጣሉ። ከዚህ ወንጀል ጋር በተያያዘ ፖሊስ እያከናወነ የሚገኘውን ተግባር በተመለከተና ለዚህ ወንጀል መፈጸም እንደ ክፍተት በሚነሱ ጉዳዮች ዙሪያ የአዲስ አበባ ፖሊስ ወንጀል ምርመራ ዘርፍ የልዩ ልዩና የተደራጁ ወንጀል ምርመራ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ሽፈራው ጉቱ አብራርተዋል። በርካታ የተሽከርካሪ ስርቆቶች ናቸው የተፈጸሙት። ብዙ የማጣራት ሂደት አድርገን የተገኙ ተሽከርካሪዎችም አሉ፣ ያልተገኙትም አሉ። ባልተገኙትም ላይ አሁን የምርመራ ቡድን አቋቁመን በርካታ ስራዎችን እየሰራን እንገኛለን። ከተሰሩትም እነዚህ የተሰረቁ ተሽከርካሪዎች ድንበር ተሻግሮ ወደ ጎረቤት ሀገር የሚገቡበት ሁኔታ በምርመራ ሂደታችን ደርሰንበት ከሶማሌላንድ፣ ከኬንያ፣ ሞያሌ፣ በተለይ ደግሞ ከኤርትራ ድንበር አካባቢ ተሽከርካሪዎችን እያስመለስን አጥፊዎችን ለሕግ እያቀረብን ነው የምንገኙ። ለጥበቃ ተቀጥሮ በተቀጠሩበት ቦታ ላይ ተሽከርካሪዎችን ይዘው የሚጠፉ ቁጥራቸው ቀላል የማይሆኑ ወንጀል ፈጻሚዎች አሉ። በእነዚህ በሁለቱ በተደራጁ የወንጀል ድርጊት ፈጻሚ ቡድኖች ወንጀል የሚፈጽሙበት ሂደት ነው የሚገኘው። ፎርጀሪ ታርጋ በመስራት በኮምፒውተር በመስራት ትክክለኛ ሰሌዳ ላይ ስቲከር በማድረግ በመለጠፍ እነዚህን ተሽከርካሪዎች ይዞ ከዚህ ከተማ የሚወጡበት ሁኔታዎች ይስተዋላሉ። ከዚሁ ጋር ተያይዞ ሌላ ደግሞ የመንገድ ትራንስፖርት አሰራር ዝገምተኛ ከመሆኑ ጋር ወይም ኋላ ቀር አሰራር ከመሆኑ ጋር ተያይዞ አንድ መኪና ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስ ንብረት ነው። አንድ ሰው ይገዛል። ከገዛ በኋላ ካልተመቸው ሊሸጥ ስለሚችል ስለሚንቀሳቀስ እንደ ሌሎች የመንግስት ተቋማት የመንገድ ትራንስፖርት ተቋምም በኔትወርክ የተሳሰረ ቢሆን እነዚህን ነገሮችን ማስቀረት ይችላልና የሚመለከተው አካል ይህንን ማስተካከል ይገባል ብለን እናስባለን። ከአሽከርካሪና ተሽከርካሪ ፍቃድ አገልግሎት አሰጣጥ ጋር ግንኙነት ያላቸው የከተማ ትራንስፖርት መስሪያ ቤቶች ከተለያዩ ቦታዎች ለተሰረቁ ተሽከርካሪዎች ሐሰተኛ ሰነድ በማዘጋጀት ሰሌዳና ሊብሬ ለማውጣት የሚደረጉ እንቅስቃሴዎች በመኖራቸው ጉዳዩን በተመለከተ የአሰራር ሂደቱ ምን እንደሚመስልና በድርጊቱ በተሳተፉ ግለሰቦች ላይ የተወሰደውን እርምጃ የአዲስ አበባ ከተማ አስተዳደር የአሽከርካሪና ተሽከርካሪ ቁጥጥር ባለስልጣን የተሽከርካሪ ብቃት ማረጋገጥና ፍቃድ አገልግሎት ዳይሬክቶሬት ዳይሬክተር አቶ ታዬ ዲባባ ተናግረዋል። ሐሰተኛው ሰነድ ወደኛ ተቋም እንዳይገባ አንዱ ከሰነዶች ማረጋገጫ ጋር እንደ ፌዴራል የሰነዶች ማረጋገጫ ሰነዳቸውን ውክልና ሽያጭን በቀጥታ በሲስተም እናነብበት አሰራር አለ። ውክልና ሆኖ መኪና ሰሌዳ ጠፋ፣ ቅድም ባነሳሁት ሰሌዳ ጠፋ፣ ሊብሬ ጠፋ ከተባለ ውክልና ከሆነ ያ ተሽከርካሪ ነው አይደለም የሚለው በባለሙያ በተቋም ላይ ቀርቦ መታየት አለበት አሰራር ብለን ይወሰድ ነው። ሌላኛው ውክልናው በራሱ ወካዩ አካል ያውቀዋል ወይ ያን ውክልና? ምክንያቱም ውክልናው ራሱ ሐሰተኛ እየሆነ ስለሆነ ማለት ነው። በዚህ አግባብ እነዚህ ነገሮች ቢያንስ ለመቀነስ ጥረት እያደረግን ነው። የቅርብ ኃላፊ ወይም የቅርንጫፉ እያንዳንዱ ቅርንጫፍ ስራ አስኪያጅ ስላለው ስራ አስኪያጅ ዳይሬክተር ቡድን መሪ አለና እነዚህ አካላቶች አረጋግጠው እንዲያልፍ ነው የምናደርገው ማለት ነው። እነዚህ ሰዎች ግን የጠፋባቸው ትክክል ነው አይደለም የሚለው ነገር ማረጋገጥ ስራ እንሰራለን። ፌዴራል ሰነዶች ማረጋገጫ ከወጣ ሲስተሙን ኦንላይን ኦልሬዲ ከነሱ ጋር በነበረን ስምምነት መሰረት ኦንላይን ማየት ተችሏል። ስለዚህ በእነሱ ሲስተም እናያለን ማለት ነው። የከፋው ግን ለእነሱም ቢሆን ሐሰተኛ መታወቂያና አሁን ሐሰተኛ ውክልና ከክልል የሚመጣ ውክልና ይዝና ሽያጭ ወደ ፌዴራል ሰነዶች ነው የሚሄደው። ይሄ ነው እየቸገረ ያለው። እንግዲህ በእነሱ በኩል አሁን በጣም በተጠናከረ ሁኔታ የሰነዶቻቸውን በሙሉ እስካን ስላደረጉ የሚለቁልንን ሲስተም ላይ በቀጥታ ነው የምናየው ማለት ነው። አንድ ውክልና የመጣ ውክልና በሰነድ አረጋግጠን ማየት እንችላለን። ሰሌዳና ሊብሬ ላይ ቁጥጥሩን ከፍ አድርገናል። ሰሌዳ የሚሰራጨው ከአንድ ማዕከል ስለሆነ በየቅርንጫፉ በእያንዳንዱ መስኮት እጅ ላይ
ስፔክ ሳይወጣ ወይንም ተሽከርካሪ ቀርቦት መመርመሩ ሳይረጋገጥ ሰሌዳ ወጪ እንዳይደረግ ያንን የሚያረጋግጠው የቅርብ ኃላፊ መሆን አለበት የሚል ነገር አስቀምጠናል። ተቋም አገልግሎት ሰጪ እንደመሆኑ ችግሮች ይኖራሉ ተብሎ የአገልግሎት ጥራት ኦዲት፣ ይሄ አገልግሎቶች ከተሰጡ በኋላ ደግሞ ኦዲት የሚያረግ አካል እንዲያረጋግጣቸው የማድረግ ስራ እየሰራን ነው ማለት ነው። እና ያው ችግሩን ለመቀነስ እነዚህ መፍትሄዎች እንደ ተቋም ባለስልጣን መስሪያ ቤቱ ያስቀመጣቸው መፍትሄዎችን ይዘን እየተጓዝን ያለ ነው። ትክክል ነው። እነዚህ ነገሮች ያው የውስጥም ትብብር ስለነበረው ነው። እነዚህ በዚህ ደረጃ አጣራት ነበረባችሁ አላጣራችሁም ብለንም በህግ አግባብ የተቀጡ ሰራተኞች አሉ፣ በወንጀል ደግሞ ተጠያቂ የሆኑ አሉ። አሁንም በህግ ቁጥጥር ስር ያሉ ሰራተኞች አሉ። በቁጥር ደረጃ ወደ 4 ሰው ከስራም ተሰናብቷል። ወደ 56 ሰዎች ናቸው የተጠየቁ በዘንድሮ አመት ብቻ ማለት ነው። ወንጀል ፈጻሚዎች ወንጀሉን በተለያየ መንገድ ፈጽመው ተሽከርካሪዎችን ቢሸጡም ቢለውጡም ከህግ ግን እንደማያመልጡ ይታወቃል። በወንጀሉ በተሳተፉ ግለሰቦች ዙሪያ የተሰራውን ስራ ረዳት ኮሚሽነር ሽፈራው ጉቱ አብራርተዋል። ታርጋ ጋር ታይዞ ወደ 6 መኪና የሚሆኑ ዘንድሮ ተመዝግቦ ክሱ ቀርቦ አጣርተን ለሚመለከተው የላክንበት ሁኔታ ነው አለ። በተሰረቁ ሰሌዳ ቁጥሮች፣ ሁለተኛ ባዘጋጁት ፎርጀሪ ሰሌዳ ቁጥሮች፣ ሌላ ደግሞ አደጋ ደርሶባቸው የወደሙ ወይም ከአገልግሎት ውጭ ሆነው በኢንሹራንስ የተሸጡ ተሽከርካሪዎች ሰሌዳ በመጠቀም ከከተማ ውጪ እያደረጉ ያለበት ሁኔታ ነው ያለው እና ከዚህ ጋር ተያይዞ ዘንድሮ ቢያንስ ከዚህ ጉዳይ ጋር የሚያያዙ አለ። በተለይ ውሳኔ ካሰጠነው በ8 መዝገብ 14 ተከሳሾች ላይ አጣርተን ፍርድ ቤት አቅርበን ከአንድ አመት እስከ 7 አመት ከ6 ወር የሚደርስ እስራት የተቀጡበት ሁኔታ ነው አለ። ሌላ ደግሞ በ9 መዝገብ 20 ተከሳሾች ላይ ምርመራ አጣርተን ለአቃቤ ሕግ በማስተላለፍ አቃቤ ሕግ ማረሚያ ቤት ሆነው ጉዳያቸው እንዲከታተሉ በማድረግ አሁን ፍርድ ቤት እየተከታተሉ የሚገኙበት ሁኔታ ነው አለ። እነዚህ ወንጀል ፈጻሚዎች ላይ እርምጃ እየወሰድን የምንገኝበት ሁኔታ ነው አለ። ለአብነት ያህል በቅርቡ በልደታ ክፍለ ከተማ መቻሬ ኮንዶሚኒየም ግቢ ውስጥ በጥበቃ ሰራተኛ የተሰረቀው የሰሌዳ ቁጥሩ ኮድ 2C 17922 አዲስ አበባ ሀይወንዳ የሆነ ተሽከርካሪን በኮድ 3 አዲስ አበባ B536617 አዲስ አበባ የሚል የሰሌዳ ቁጥር ተለጥፎበት ፖሊስ ከመቀሌ ይዞ ማስመለሱን በዜና መዘገባችን ይታወሳል። ፈጻሚዎቹ በፈጸሙት ወንጀል ውሳኔ መሰጠቱን የልደታ ክፍለ ከተማ ፖሊስ መምሪያ የከፍተኛ ፍርድ ቤት አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሰለሞን ይመር ገልጸዋል። የግል ተበዳይም አቶ ደሳለው ተመቸ የነበረውን ሁኔታ ገልጸው ንብረታቸው በመመለሱ አመስግነዋል። መቻሪኮ እንደምንም ተብሎ ከሚጠራው ግቢ ውስጥ የጥበቃ ሰራተኛው ከሌሎች ግብረ አበር ከሆኑ ሌቦች ጋር በመመሳጠር መኪናውን ከግቢ ሰርቀው ያወጣሉ። ተሰውረው አዲስ አበባ ውስጥና በተለያዩ ቦታዎች ላይ ተደብቀው የነበሩ ሲሆን እነዚህንም ባደረግነው የምርመራና ክትትል ሂደት ሙሉ ተጠርጣሪዎችን ይዘን በመጨረሻም መኪናውን ከመቀሌ በማምጣት ታምራት ተስፋዬ፣ ቸሩ ደግሰው ውሳኔ ተሰጥቶባቸዋል። ተጠርጣሪዎቹም ከአንደኛ ተጠርጣሪ ጀምሮ ከ9 ዓመት ጽኑ እስራት እስከ 6 ዓመት ከ8 ወር ጽኑ እስራት ብይን አግኝተዋል ማለት ነው። ጥበቃው ማታ ላይ ስንገባ ማን ነው መኪና ተደራርቦ ስለሚቆም ቁልፉን ጠዋት ወይ ደግሞ ሌሊት የሚፈልግ ሰው ካለ በሚል ቁልፉን ለጥበቃው ባደራ ሰጥቼው ባለ ሰዓት መኪናውን ይዘው ተሰወሩ። በወቅቱ ከፖሊሶቹ በተነገረ መቀሌ ተባለ አብሬያቸው ሂጄ ነበረ። ምናልባት መኪናውን በደንብ ላያውቁት ይችላሉ በሚል ራሴ አብሬ ሄጄ ነበረ። ፖሊስ ጥረትና ክትትሉ በጣም የሚመሰገን ነው። ለምን እኔ ጠፋብኝ ካልኩኝ ቀን ጀምሮ 24 ሰዓት በመስራት ክትትሎችም፣ የፖሊስ የምርመራ ክፍሉም ከኔ ጋር የኔን ጭንቀት ተረድቶ 24 ሰዓት በመስራት እዚሁ እያደሩ እዚሁ እየዋሉ ነው ይሄንን ስራ ሊሰሩ የቻሉት እና በጣም ተባብረውኛል። የተሰረቁ ተሽከርካሪዎችን የሚገዙ ግለሰቦች ለፍተው ጥረው በላባቸው ያገኙትን ገንዘብ ማጣት ብቻ ሳይሆን በሕግም የሚጠየቁበት አግባብ ሊፈጠር ስለሚችል ተሽከርካሪ የሚገዙ ግለሰቦች ጥንቃቄ ማድረግ እንደሚገባቸው አቶ ታዬ ዲባባና አቶ ደሳለው ተመቸ ሀሳባቸውን ገልጸዋል። ማንኛውም ተሽከርካሪ የሚገዛ አካል አንደኛ በውክልና ከመግዛቱ በፊት ተቋሙ ላይ መጥቶ ማረጋገጥ አለበት።
ሁለተኛ ሰነድ የመመዝገብ ስልጣን የተሰጠው የሰነዶች ማረጋጋጫ ባለስልጣን አለ፣ ኤጀንሲ አለ። እዛ ሄደው ሰነዱን በህጋዊ መልኩ አረጋግጦ ነው መግዛት ያለበት። ውክልና ማለት እንደኔ በመሆን ነው። ተሽከርካሪ ወንጀል የፈጸመ ተሽከርካሪ ይሆናል፣ የተሰረቀ ተሽከርካሪ ነው። እጅግ በጣም ጥንቃቄ ይፈልጋል። በውክልና መግዛት በጣም አይመከርም። በተቻለ መጠን ተሽከርካሪውን ወደ መዝጋቢው አካል ቀርቦ ትክክለኛነቱን የማረጋገጥ ሰነዱ ትክክል ነው ከተባለና ውል ፈጽሞ ከኛ ጋር ሰነዱን ከወሰደ ወደ ሰነዶች ማረጋገጫ ሄዶ ደግሞ ሰነዶች ማረጋገጫና መዝገባ ኤጀንሲ ጋር ውል መፈጸም አለበት። ተሽከርካሪ ሲገዛ ሻንሲና ሞተር ቁጥር የምንለው የማይደገም ለአንድ ተሽከርካሪ ብቻ የሚሰጥ ነው፣ ልዩ ምልክት ነው። ይህ ተሽከርካሪ ሻንሲና ሞተር ቁጥሩን አሁን ብዙ ገዢዎች ጋራጅም ወስዶ አያሳዩትም። ተሽከርካሪው መነዳቱን ነው የሚያዩት። ያ ተሽከርካሪ ተሰርቆ ሊሆን ይችላል። ያ ተሽከርካሪ በህገ ወጥ ተነድቶ ገብቶ ሊሆን ይችላል። የእሱን ህጋዊነት ሳያረጋግጡ እኛ ጋር መጥተው የሚሞላ ውል አለ። ሻንሲና ሞተሩን በራሴና በባለሙያ አረጋግጬ በሊብሬው ላይ በተገለጸው አግባብ ትክክል መሆኑን አረጋግጬ ገዝቻለሁ ይላሉ። አንድ ለውጥ ለማድረግ ሲመጡ ሻንሲና ሞተር ቁጥሩ ሲመረመር የተመታ ነው ማለት። ይህ ተሽከርካሪ በተመሳሰለ ወይ ደግሞ በነባር መኪና ስም የተሰራ መኪና ነው ማለት። እንዲህ አይነት ነገር ላይ ዝም ብሎ ተማምኖ መግዛት በዛሬ ጊዜ በፍጹም አይመከርም። በባለሙያ በተገቢ ባለሙያ ሻንሲና ሞተሩ መታየት አለበት። ከያዙት ሊብሬ ጋር ትክክል ነው ትክክል አይደለም። ሁለተኛ ነገር ተመሳስሎ ተመቷል አልተመታም። እኛ ጋር በየቅርንጫፉ በተለይ ተሽከርካሪ በተመዘገበበት ቅርንጫፍ የአገልግሎት ክፍያ የሚከፈል አለ። ህጋዊነቱን እናረጋግጣለን። ትክክል ነው ትክክል አይደለም ተብሎ ማለት ነው። ስለዚህ ያንን የማረጋገጥ የሁሉም ኃላፊነት አለበት። ገንዘብ አውጥቶ ንብረት ሲገዛ ንብረቱ የዛ ግለሰብ ነው ወይ የሻጩ የሚሸጥልኝ ሰው ንብረት ነው ወይ የሚለውን መጀመሪያ ማጣራት መቻል አለበት። ንብረቱ የእሱ አለመሆኑን እያወቀ ወንጀለኛ እንደሆነ እያወቀ ያለምንም ሰነድ ሲገዛ ጥፋቱ ኦልሬዲ የገዛውም ሰውዬ ወንጀለኛ ነው ማለት ነው፣ ያውቃል ማለት ነው። ይሄን አሁን ሰውዬው ሲሸጥለት የተሰረቀ መሆኑን ያውቃል ማለት ነው። ለምን መረጃ የሌለውን መኪና ሲገዛ እንኳን ዛሬ መኪናን የሚያክል ነገር አይደለም። ምንም ነገር ስንገዛ በደረሰኝ አይደለም እንገዛው። ስለዚህ ያ ሰውዬ ሲገዛ ካላወቀ ችግሩ እዛ ችግር ላይ እሱም ተጨማሪ አለበት ወይ የወንጀሉ ተባባሪ ነው ማለት ነው። ለኔ የሚታይ አለማወቅ ከተጠያቂነት እንደማያድን ይታወቃል። በመሆኑም የተሰረቁ ንብረቶችን ገዝተው በሚገለገሉና በሚሸሽጉ ግለሰቦች ላይ ተጠያቂነቱ እስከምን ድረስ ነው በማለት ላነሳነው ጥያቄ በፍትህ ሚኒስቴር የንቃተ ህግ ትምህርትና ስልጠና ዳይሬክቶሬት ከፍተኛ አቃቢ ህግ አቶ ተሰማ ግደይ ምላሽ ሰጥተውናል። አንቀጽ 682 እና 683 ላይ ተደንግጎ እናገኘዋለን። የተሰረቀን ንብረት በአንድ ንብረት ላይ በተፈጸመ ወንጀል የተገኘ መሆኑን እያወቀ በተለይም እያወቀ ከሆነ በመሸሸግ ወንጀል የሚያስጠይቀው ይሆናል። ይህም የወንጀል ህጋችን ቅድም እንደገለጽኩት ከ682 ላይ እንደሚያስቀምጠው ማንም ሰው ሆን ብሎ ሲፈጸም ማንም ሰው እቃው የተገኘው በአንድ ንብረት ላይ በተፈጸመ ወንጀል ምክንያት መሆኑን እያወቀ የገዛ በስጦታ የተቀበለ የተዋሰ በመያዣ የያዘ የተገለገለ ያስቀመጠ የደበቀ የሸጠ ወይም ያሻሻጠ ሰው ከአምስት ዓመት በቀላል እስራት ወይም ከአምስት ዓመት በማይበልጥ ጽኑ እስራትና በገንዘብ መቀጮ ይቀጣል ብሎ ያስቀምጣል። የመሸሸግ ወንጀል ተራ የመሸሸግ ወንጀልና ከባድ የመሸሸግ ወንጀል ተብሎ በሁለት ተከፍሎ ሊታይ ይችላል። ቅድም የጠቀስኳቸው በቀጥታ የተሰረቀን ወይም በአንድ ንብረት ላይ በተፈጸመው ወንጀል የተገኘ መሆኑን እያወቀ የፈጸመው ከሆነ በተራ የመሸሸግ ወንጀል ልንጠይቀው እንችላለን። ቅጣቱም ቅድም እንደገለጽኩት ይሆናል። ወንጀሉ ደግሞ የሚያከብዱ ምክንያቶች በሚኖሩበት ጊዜ ደግሞ በከባድ የመሸሸግ ወንጀል የሚጠየቅ ሲሆን ይህም የሚሆነው ወንጀል ለመፈጸም የተደራጀ ቡድን አባል በመሆን የተፈጸመ ከሆነ፣ የተሰጠውን ስራ ወይም የንግድ ፍቃድ ለመሸሸግ ተግባር ያዋለው ከሆነ፣ የሸሸገው ንብረት በውንብድና፣ በዘረፋ፣ በኃይል፣ በማስፈራራት፣ በዛቻ የተገኘ መሆኑን አጠቃላይ የመንግስት ንብረት መሆኑን እያወቀ የፈጸመው የመሸሸግ ወንጀል ከሆነ በከባድ የመሸሸግ ወንጀል የሚያስጠይቅ ሆኖ ቅጣቱም እስከ 15 ዓመት ቅድም ያልኩት ከአምስት ዓመት አያልፍም ነበረ በተራ የመሸሸግ ወንጀል የሚያስጠይቀው። አሁን ግን እስከ 15 ዓመት በሚደርስ ጽኑ እስራትና የገንዘብ መጠኑም እስከ 20 ሺህ ብር በሚደርስ የገንዘብ መቀጮ ሊያስጠይቅ እንደሚችል የወንጀል ህጋችን
አንቀጽ 683 ላይ ተደንግጎ እናገኛለን ማለት ነው። በተሽከርካሪዎች ላይ የሚፈጸሙ ወንጀሎችን ለመከላከል ከባለ ንብረቱ ጀምሮ ሁሉም ኃላፊነት መውሰድ እንዳለበት ይታወቃል። በፓርኪንግ ስራ ተሰማርታ የምትሰራው መቅደስ ፍቃዱ ወንጀል እንዳይፈጸም በምን አግባብ ስራዋን እንደምታከናውን ሐሳቧን ሰጣናለች። አንድ መኪና ይቆማል፣ ሰውየው ነው ያለው፣ መኪናው ነው ያለው። ሁለት መኪና ተመሳሳይ ራሱ ቢቆም ሰውየው ስላየው እንዳይከፈት እጠነቀቃለሁ። አውቃለሁ፣ ባለ መኪናውን ስጽፍ ሹፌሩን ነው የማየው በስትክክል ማን ከፍቶ ማን እንደወረደ ማን እንደሄደ፣ እንደዛ ነው የምናደርግ። ባለ ንብረቶች ተሽከርካሪያቸውን ያላስፈላጊ ቦታ ባለማቆም፣ ቁልፍ ተሽከርካሪው ላይ ትቶ ባለመሄድና ለቀጠሩት ጥበቃ አምኖ ባለመተው ንብረታቸውን ይጠብቁ መልእክታችን ነው።